እየተከናወነ ባለው የህግ ማስከበር ሥራ በአብዛኞቹ የሀገሪቱ አካባቢዎች አንጻራዊ ሰላምና መረጋጋት መፍጠር መቻሉን የመንግሥት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰት ሁሉ አስታወቁ ሰባሺ ዜጎችን ወደ ሀገራቸው ለመመለስ ሁኔታዎችን የሚያመቻችል ውክ በቀጣይ ቀናት ወደ ሳኡዲ አረቢያ እንደሚያቀና የውጭ ጉዳይ ሚኒስቴር አስታወቀ የዲፕሎማቲክ ማህበረሰቡ የአዲስ አበባ የኮሪደር ልማት ፕሮጀክት እንዲሳካ አጋር እንዲሆን የውጭ ጉዳይ ሚኒስትሩ አምባሳደር ታያዝቀ ስላሴ ጥሪ አቀረቡ ሚኒስትሩ የኮሪደር ልማት ፕሮጀክቱን በተመለከተ ለዲፕሎማሲ ማህበረሰቡ ገለጻ አድርገዋል ኢትዮጵያና ብራዚል በግብርናው ዘርፍ በትብብር ለመስራት መግባባት ላይ መድረሳቸው ተገለጸ የግብርና ሚኒስትሩ ዶክተር ግርማ አመንቴ በብራዚል የስራ ጉብኝት እያደረጉ ነው የኢትዮጵያ ሰነደ መዋዕለ ገበያ 15 ቢሊዮን ብር ካፒታል በማሰባሰብ ከቅዱ በላይ ማሳካቱን አስታወቀ የካፒታል ማሰባሰብ ሂደቱን ማጠናቀቁንም ጨምሮ ገልጿል